ቡራዩ ነው የመጣሁት። እዚህ ስፍራ ሲመጣ የተደረገልኝ ነገር ትልቅ ነገር ነው። እግዚአብሔር የተመሰገነ ይሁን፣ ስሙ ይባረክ። እዚህ ስፍራ ሲመጣ በጣም ታመሜ ነበር የመጣሁት። በጥቅምት 27 ነው የመጣሁት። በሽታዬም ሆዴ ውስጥ ነው። እኔም ይታመማለሁ፣ ልጄም ታላቅ ልጄ ይታመማል፣ እሷ ትታመማለች። እሷ ደም ነው የሚያስቀምጣት። እኔ ምን እንደሚያመኝ አላውቀውም። ሆዴ ውስጥ ነው፣ ዝቅም አልልም፣ ቀናም አልልም። በጣም እያመኝ ነበር። እዚህ ስፍራ መጣን። ማታ እዚህ አድረን ቁጥር ወሰርንና ጥቅምት 27 ተጸልልን። ሲጸልልን ምንም ችግር አልነበረብንም። ከዛም በኋላ በሽታም ዳንኩን፣ ከበሽታም ነፃ ወጣሁኝ፣ እሷም ነፃ ወጣች፣ ልጄም ነፃ ወጣ። ከሁሉም እግዚአብሔር አዳነኝ። አሁንም ደግሞ በዛውን ቀን እየተደረገልኝ የባለቤቴ ኢት በጣም ትታመመው ነበር። የአራት ዓመት ህመምተኛ ነበረች። የአእምሮ ህመምተኛ ነች። የእግዚአብሔር ስም የተባረከ ይሁን። አሁን ቀድሞ ውስጥህን ያምህ የነበረውን ባለቤትም ያማት የነበረ ልጅ ያመም የነበረ ሁሉ ሰላም ሆነ? ሰላም ሆነዋል። ሁሉም ምንም ችግር የለንም። ከዛም በኋላ ምንም በሽታ የሚባለው ነገር የለንም። ክብር ለእግዚአብሔር ይሁን። እግዚአብሔርን ቅድሚያ እጅግ አድርጌ አመሰግናለሁ። የኔ ቤት የገባ ኢየሱስ የእናንተ ቤትም ይግባ። በእውነት የተቸገራችሁ የተጨነቃችሁ፣ ዘመድ ያጣችሁ፣ ወደ ጎረቤት ወደ ዘመድ ፈለጋ አትሂዱ፣ ወደ ኢየሱስ ሂዱ። እኔ ቤት ገብቷል። ዘንድሮ እኔ እንደ ሊሞት ነበረ ጠላት ያዘጋጀ። እግዚአብሔር አይሆንም አለ። ጌታ ኢየሱስ አይሆንም አለ። እርጉዞኝ በጣም ነበረ ጠላት የሚከታተለኝ። ያውም ማንታ ልጆች ነበረ ያረገዝኩኝ፣ ሴት ልጅና ወንድ ልጅ ነበረ። እግዚአብሔር እኔ በዘሬ ያለሌለ ነገር የሰጠኝ። ልክ 5 ወር ሲገባ በእግር ኳስ ተመታው። አክም ቤት ጤና ጣቢያ ሲሄድ ወደ ጀርመን ሂጂ ብሎ ጻፉኝ። እዛ ሄጀ ሲታይ እንኳን እግር ኳስ በጎረምሳ የመታ እግር ኳስ ነው፣ በሩቅ ሄዶ እምብርተ ነው የመታ። ጉንፋን የያዘ ሰውም አልመሰልኩም። ኢየሱስ ጥበቃ ብዙ ስለሆነ ከዛም በኋላ አንደኛ ልጄ ከተወለደ በኋላ 4 ቀን ካደረ በኋላ ሞተ። እቺ በጣም ትንሽ ነበረች፣ ያኛው ደግሞ ትልቅ ነበረ። እሱ ሞተ፣ እቺኛ ቀረች። ከዛ እግዚአብሔር ሰው ፈለጋ ሂድ፣ ባዶ ልብስ ይዘን አንገባም አልኩት። 2 ጊዜ መጣ፣ አላገኘም ነበረ። ከዛም በኋላ ልጅቷ እግዚአብሔር ደጅ ረግጭ ያለው እግዚአብሔር ያድናል አትሞትም አለ። በኋላ ኪሎ የጨመረች ትንሽ ስትጨምሮ ይዤሽ ግቢ አሉኝ። ይዤ ከገባ በኋላ በጣም አመመኝ። እቤት ከገባ በኋላ የሚያስቀምጠኝ ደም ነው የሚያስቀምጠኝ መግል ነው። እህል አልበላም፣ ባዶ ቤት ውስጥ ነኝ። እሱ ይታመማል፣ የ7 ዓመት ልጅ አለኝ፣ እሱም ይታመማል። በቃ ሁላችንም ግራ ተጋባን። ሰው ያለሌለ ሰው ነኝ። ቤተሰቦቼ በጣም ሩቅ አገር ናቸው። ከዛም በኋላ ስራ እየታመመው ሄደና ደወልኩት። ዛሬ እግዚአብሔር ቤት እንሄዳለን፣ እግዚአብሔር ሰው ይጸልይልናል፣ እንፈወሳለን፣ እንሄዳለን በጊዜና አልኩት። እሺ ተዘጋጅ፣ 11 ሰዓት መጣለሁ እንሄዳለን አለ። 11 ሰዓት መጣ። ከዛ ወደዚህ ወደ 12 ሰዓት አካባቢ ይሆናል ከቤት የተነሳ ነው መጣ ነው አደር ነው ቁጥር ወሰር ነው። ያው በበሽታዬ ላይ አጻፍኩት። አንድ እህቴ ነበረች፣ 8ኛ ክፍል ተማሪ ነች። አእምሯ 4 ዓመት ሙሉ ታማ ትምህርቷን አቁማ ወስዶ ሰው የሞተ መቃብር ላይ ነው የሚያስቀምጣት። ትልቅ ፏፏቴ ውሃ ስር ነው የሚያስቀምጣት። ድንጋይ ስር ነው የሚያስተኛት። መንገድ ላይ ነው የምትተኛ። ደክማለች ይሉኛል። አምጡ፣ እግዚአብሔር እዚህ ሀገር አለ፣ ትፈወሳለች። ቤተሰቦቼ ደግሞ ሌላ ማኝ ናቸው። ትፈወሳለች ሲል አስረን ነው መኪና ውስጥ የምናስገባ። ምን አድርገን ነው የምናመጣ?
በቃ አምሮ ሙሉ በሙሉ ለቃለች አትሳር አይሳራም አምሮ አሉኝ። እግዚአብሔር ልጅ ነኝ እኔ ቤተሰቦቼ አማኝ ባይሆኑም እኔ የእግዚአብሔር ልጅ ስለሆንኩኝ እህቴ አትሞትም አልኩት። ተወራርጄ መጣው እግዚአብሔር ልጄን ፈወሰ እሱን ፈወሰ እኔን ፈወሰ እህቴን ፈወሰ። ከዛም በኋላ ልክ እዚህ ሁድ ወደ 11 ሰዓት ተኩል ነው ከዚህ ተጫልቶልን ሲወጣ ምን እንዲያገኘችው አናቅም እህቴ ጋር ሄዳለሁ ብላ ተሳፍራለች አሉኝ። ከዛም በኋላ በቃ እሱ ደክሞ ተኝቷል ልጄና እኔ ተከባለልን በቃ ለእግዚአብሔር ክብር ተከባለል ነው ማለት። ከዛም በኋላ መጣች አሁን ድንገት ስለተነሳን ነው ሳላስቦ ስለመጣው ነው እንጂ ተፈውሳለች ድናለች። እግዚአብሔርን አመስግኑ የእግዚአብሔር ሰው። በዛይት እቺ ልጅ በጣም ኪሎ ትንሽ ነበረች ከጸለ በኋላ ከዛም በኋላ እቺ በጣም ትንሽ ነበረ ልጅ ነበረች ፋፋች ወፈረች። ከዛ እሱን እግዚአብሔር ጣልቃ ሲገባ አሁን ደግሞ በእኔና በሱ መካከል ጦርነት ፈጠረ። ያውም ሌሊት 8 ሰዓት ወደ ሐሙስ ሊነጋ ኦሮብ ሌሊት 8 ሰዓት እኔ ተኝቻለሁ በሰላም ተኝቶ ሌሊት ተነስቶ በጨለማ ኦሮጦ በሩን ከፍቶ ወጣ። ከዛ ምን ሆነህ ነው አልኩት። ተመልሶ ገባና ከስራ ቦታ አምጥቶ ያስቀመጠ የቧንቧ ብረት ነበረ። እሱን ብረት ስጭኛለኝ ምን ታረጋለ ያልኩት ስጭኛለኝ። ተነስቼ ያ ብረቱን ሰጣው። በተቀመጥኩበት በተኛውበት አልጋ ላይ ሊገለኝ እንዲህ ሲያነሳኝ እግዚአብሔር ጣልቃ ገባ። ጣላት እሱን አምሮ ተጠቅሞበት ከዛ በኋላ ልብሱን ቀዶ ጣለ። በቃ አምሮ ለቀቀ ሙሉ በሙሉ። ከዛ እግዚአብሔር ሆይ አልኩት አንተ በዙፋንህ ያለ ሞትና ጨለማ መካከል ትላንት ጣልቃ የገባህልኝ ጌታ በዙፋንህ ያለ አያብድም ልጆቼ አይሞቱም እኔም አልሞትም ጣላት አይጠቀምብኝ ብዬ ሐሙስ ቀን ነው ተወራርጄ መጣሁ እዚህ ስፍራ። እግዚአብሔር ሰው ነቢይ ኤርሚያስ በዛይት ጸለለት በገባበት ቀን ሌሊት አንድ ማስታጠቢያ ሙሉ ደም ሲተፋ አደረ። ግን ሳምንት ሙሉ እንደዚህ ሲሆን እኔን አልነካም ልጆቼን አልነካም። ግን ለሱ በቃ ታመመ። ከዛም በኋላ እግዚአብሔር አምላክ ነቢይ ኤርሚያስ ከጸለየ በኋላ ነፃ ወጣ ድኗል። ቤተ ውስጥ ሰላም ወርዷል። እግዚአብሔርን አመስግኑ። አሁን ትዳራችሁ ሰላም ነው? አዎ ምንም ችግር አልነበረም። አሁን ከዛም በኋላ እኔ ያኔ ምንም የሚያደርገውን ነገር አላውቀውም። በጣም በቃ ተናድጄ ነበር። እኔ በጣም እንትን ስላልኩኝ ራሴን አላወቅኩም። እሷንም ሊመታ ነበር። በቃ መምታት ብቻ አይደለም ለመግደል ነው እጄን ያነሳሁት። ለምን እንደምገላት ግን አላውቀውም። እኔ ሌሊት ከአጠገቤ ተነስታ የወጣች መሰለኝ። በቃ ወጥቼ ምንም አጥቼ ሲገባ እሷን ሊገላት ነው የተመለስኩኝ። እግዚአብሔር ግን ጣልቃ ገባልኝ። ልጆቼም አልበተኑም። በቃ እሷም አልሞተችም። እኔም እስር ቤት አልገባሁም። እንዲያ ጠላት አሰራር ግን እኔ እስር ቤት ወይ ደግሞ እኔ ራሴን እንዲያጠፋ ወይ ልጆቼ መንገድ ላይ እንዲቀሩ ነው። እዚህ ደግሞ እግዚአብሔር እውነት እግዚአብሔር ታምር የሚሰራ አምላክ ነው ያለው። እውነት እውነት ስትመጡ ችግራችሁን ይዛችሁ ትመጣላችሁ እንጂ ይዛችሁ አትመለሱም። አምናችሁ ኑ። ወደዚህ ስፍራ ስትመጡ አምናችሁ ኑ። ወደ እግዚአብሔር የመጣ ሰው አያፍርም። እግዚአብሔር ቤቴ ገብቷል። ሰላም ቤቴ ውስጥ ገብቷል። እግዚአብሔር ከሁሉም ታድጎልኛል። እግዚአብሔርን አመስግኑ። እና ጌታ እግዚአብሔር ነቢይ ኤርሚያስን ይባርከው፣ አሁንም ጸጋውን ያብዛለት እላለሁ። ይሄ ጂሰስ ቲቪ ደግሞ እግዚአብሔር አሁንም መስኮቱንም ያስፋ። አሁንም ሽባ የሚነሳበት፣ ደንቆሮ የሚሰማበት፣ እውር የሚያይበት መስኮት ያድርገው። ከዚህ የበለጠ እግዚአብሔር ያስፋው እላለሁ። ጌታው የተባረከ። አሁን ሁሉ ሰላም? ሁሉም ሰላም ነው። እግዚአብሔር የተመዘገነ ይሁን። በጣም እግዚአብሔር ሰው እውነት እግዚአብሔር ይባርኮ። እኔ መከራዬ ሲበዛ የእሱን ቲቪ ነው ያየው። ከእሱ ጋር አብሬ ጸልያለሁ። ኡኡ ይላለሁ። ጂሰስ ቲቪ እየተመለከሽ የእግዚአብሔር ሰው ሲጸልዩ አብረሽ ትጸልያለሽ? አብሬ ነው የምጸልየው። በቃ ተበርክኬ አብሬ ነው የምጸልየው። እግዚአብሔር ሰው እንደሆነ
እኔ በራሴ ላይ አመኛለሁ። አራት አመት ጥቅም ውጪ የሆነ አምሮን በኡሩቅ አገር እዚ በነሲጸል ሄዶ መንፈሱን ሰብሮ ያመጣ ጌታ ድንቅ ነው። ሞት ላይ ትንሳኤ ነው ኢየሱስ። እውነት ኢየሱስ ጌታ ነው። እና ገብቷል ቤቴ ጌታዬ። ኢየሱስ ገብቷል። ስሙ ይባረክ። የእግዚአብሔር ሰው ወዷል። እግዚአብሔር ይባርኮ። ዛሩ ዘመኑ ይባረክ። ለዘላለም እግዚአብሔር ይባርኮ። እኔ ምሎ ሌላ ምንም ምሎ ነገር የለም። በእውነት እግዚአብሔር ያደረገልኝ ብዙ ነገር ነው። በእውነት በደስታዬ ብዛት ካፈ ይጣፋል። ምሎ ነገር ሁሉ ያጥርብኛል። እግዚአብሔር ያደረገልኝ ነገር ብዙ ነው። ሰው ሁሉ ጀርባ ሲሰጠኝ ኢየሱስ ግን ለኔ ፊት ሰጠኝ። ሰው ቤቴ ሊያፈርስ ሲል ኢየሱስ ግን ቤቴን ገነባ። ጠላት ይቃጠል፣ ኢየሱስ ጌታ ነው። እገና መሰክራለሁ። ሃሌሉያ! ስሙ ይባረክ። ወዷለሁ፣ አከብራለሁ ጌታዬን። ዘመኔን በሙሉ በእግዚአብሔር ፊት ወርቋለሁ፣ ጸልያለሁ። በእውነት እኔ እውነት ሰው ሲያይ ተራ ሰው ነኝ። በጣም የጸሎት ሰው ነኝ። እኔ በጣም እግዚአብሔር ፊት የሚፈልግ ሰው ነኝ። ጠላት ድንገት ነው ቦምቡን ያፈነዳ በቤቴ። እንደ ልንፋታ እንደ ልንላይ ለሱና ለእኔ መካከል ሁኔታ ምሎ ሌላ ነው። ሰዎች ምሉት ሌላ ነው። ሰይጣን ምሎ ሌላ ነው። እግዚአብሔር ለኔ ያየ ግን ታላቅ ክብር ነው። ታላቅ ክብር አለኝ። ክብር ለእግዚአብሔር። ረዳሽ አሁን እግዚአብሔር። ነገሩ ሁሉ ተለወጠ። የሞት አዋጅ ተገለበጠ። የሚገርመው ደግሞ እህትሽ ሩቅ አገር ሆና አንቺ እዚህ መተሽ እግዚአብሔር ሰው ቢጸልዩልኝ እግዚአብሔር እህቴን ነፃ ያወጣል ብለሽ ተወራርደሽ መጣሽ። እዛ ያለችው እህትሽ እዚህ ልክ ሲጸለይ ቀንበሩ ተሰበረ፣ ከአእምሮ ህመም ነፃ ወጣች። አንቺም ደግሞ እንደዚሁ ከብዙ ጭንቀት ከብዙ ስቃይ እግዚአብሔር ነፃ አወጣሽ። ባለቤትሽም እንደዚሁ። የረዳችሁን እግዚአብሔር ምን ትሉታላችሁ? በጣም እናመሰግናለን። ህይወታችን ዘመናችን ለሱ ሰጥተን በሱ ፊት ወርቀን ይሄንን ጌታ እናመሰግናለን። ክብር ለእግዚአብሔር እናምጣ። የረዳችሁን እግዚአብሔር እግዚአብሔር አምላካችን ስም የተባረከ ይሁን።